አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የራቢ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለሁላችሁ ደህና ነኝ፣ አልሐምዱሊላህ። አሁን ዳቦ ልጋግር ነው። ስለዚህ እስከ አቦካኩ ተከታተሉኝ ማለት ነው። ይሄን እርሾውም ማለት ነው ሞቅ ባለ ውሃ እንትን በጥብጬ ትንሽ አንድ ሶስት ደቂቃ ተቀምጧል፣ እንደዚህ ኩፍ እስከሚል። ይሄ ኩፍ ብሏል። ከዛ ጨው እናደርጋለን። ይሄ የኔ አሰራር ነው፣ የሌላ ሰው አያገባኝም። ጨው፣ ትንሽ ስኳር፣ ዘይት በመጠናችሁ፣ ከዛ እንደዚህ ለውሰዋለሁ። እጄን በነገራችን ላይ ታጥቢያለሁኝ። እንደዚህ ካረጋችሁ በኋላ ዱቄቱን ታረጋላችሁ። ዱቄቱ በመጠናችሁ እናንተ ናችሁ የምታውቁት። ከዛ ታደበላልቃላችሁ ማለት ነው። ተመልካቾች ያው እንግዲህ ሊጡ ይሄን ይመስላል። ለስ ባለ ውሃ ነው ያቦካሁት። ስለዚህ ጥቁር አዝሙድም አድርጌበታለሁ ትንሽዬ ስለምፈልግ። ኩፍ ሲል እንገናኛለን፣ መጨረሻ አብረን እንጋግራለን። እሺ፣ ዳቦ ተጋግሮ በቃ ይሄን ይመስላል። ትንሽ ስለሆነ ነው ሊጡ። እሺ፣ ቂጣ ይመስላችሁ እንዴ?